በወጣቶች ስራ እድል ፈጠራ አበረታች ስራዎች ቢሰሩም በሚፈለገው ልክ አጥጋቢ ውጤት አለመመዝገቡን የአማራ ክልል ምክር ቤት ገለጸ። የስራ ፈጠራን ለማበረታታት የሚያግዙ ፖሊሲዎችና ስትራቴጂዎችን በማውጣት ለተግባራዊነቱም መስራት ያስፈልጋል ብሏል ምክር ቤቱ። ገንዘብ ታደሰ ዝርዝሩን አዘጋጅቷል። በየአመቱ 2 ሚሊዮን ተጨማሪ ስራ አጥ የሚመዘገብባት ኢትዮጵያ በአሁኑ ወቅት 11 ሚሊዮን በላይ ስራ አጥ የሚሰራ አቅም ይዞ ለችግር እየተዳረገ እንደሆነ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማው ያቀረቡት መረጃ ያመለክታል። ከዚህ ውስጥ በበጀት አመቱ 3 ሚሊዮን ለሚሆኑ ስራ ፈላጊዎች የስራ እድል ለማመቻቸት እየተሰራ እንደሚገኝም ነው የተመላከተው። በአማራ ክልልም ችግሩ የከፋ እንደሆነ የሚያነሱት የክልሉ ምክር ቤት ንግድ ኢንዱስትሪ ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ በላይ ዘለቀ የስራ አጥ ቁጥሩን ለመቀነስ ስራዎች እየተሰሩ ቢሆንም ካለው ችግር አንጻር ውጤታማ ስራ ለመሰራቱንም ያነሳሉ። አሁን ባለው ተጨባጭ ሁኔታ ቴክኒክና ሙያ ኮሌጆች ስልጠና ጫጭ ስልጠናዎች እየሰጡ በተለያዩ የስራ ፈጠራ ሰዎቹ እየተሰማሩ ስራ እንዲሰሩ ነው እየተደረገ ያለው። እንግዲህ ይህን ሁሉ ምርቀት ተሄዶ አሁን የስራ እድል ፈጠራው ከስራ አጡ ቁጥር ጋር ሲታይ የሚያኩራራ ስራ ተሰርቷል ብሎ የሚወሰድ አይደለም። አሁንም መንግስት የመስሪያ ቦታዎችን በማመቻቸት ብድር በማመቻቸት የገበያ ትስስር በመፍጠር ቀጣይ ይህንን አትኩሮ መስራት እንዳለበት ነው በእኛ በኩል አጽንኦት ሰጠን የምንናገረው ማለት ነው። የተለያዩ ሀገራት ተሞክሮ እንደሚያሳየው ስራ አጥነት መስፋፋት ለሀገር ሰላም እጦትና የሀገር እድገት እንዳይፋጠን እንቅፋት ሆኖ ስለሚታይ ለዘርፉ ሰፊ ትኩረት መሰጠት እንዳለበትም ያሳስባሉ። የበርካታ ሀገሮች ልምድ የሚያሳየው ችግሮች መንስኤ ሆኖ የሚቀርበው ድህነት ነው። ድህነት ላይ በከፍተኛ ደረጃ ካልተሰራ ብዙ የሚሰራ ጉልበት ቁጭ ብሎ የሚውል ከሆነ ለሰላም ስጋት ነው የሚሆነው። ለሰላም ስጋት ብቻም ሳይሆን አምራቹ ኃይል ስምሪት ውስጥ ገብቶ ስራ ተሰማርቶ አገሩን መለወጥ መገንባት መቻል አለበትና ከሰላሙ ማቋያ ልማትን ከማምጣት ማቋያ አገርን ከመገንባት ማቋያ የስራ እድል መፍጠር ዘርፈ ብዙ ጠቀሜታ ስላለው መንግስት ትኩረት ሰጥቶ መስራት አለበት የሚል አስተያየት ነው ያለን። በእኛ በኩል የስራ እድል ለመፍጠር የሚያስችሉ ፖሊሲዎች፣ ስትራቴጂዎች፣ ደንቦችና መመሪያዎች ለምክር ቤቱ ሲቀርቡ ፈጣን ምላሽ እየሰጡ እንደሚገኙ የሚያነሱት የተከበሩ በላይ ዘለቀ ዘርፉን ውጤታማ የሚያደርጉ ፖሊሲና ስትራቴጂዎችን መርምሮ በህግ ማዕቀፍ እንዲከወን ለማድረግ እንደሚሰራም ነው የገለጹት። የስራ እድል ፈጠራ በአንድ ተቋም ብቻ የሚሰራ ባለመሆኑ ከአንዱ ሴክተር ወደ ሌላ ሴክተር በንግግር በሚደረግበት ጊዜ የህግ ማዕቀፍን መሰረት ተደርጎ መሆን አለበት። ለምሳሌ በግብርና ዘርፍ የሚፈጠር የስራ እድል በጣም በርካታ ነው። በግብርና ዘርፍ የሚፈጠር የስራ እድል ከስራና ክህሎት ቢሮ ጋር የሚኖረው ግንኙነት ምንድን ነው የሚመስለው የሚለው በህግ መመለስ መቻል አለበት። እንደነዚህ አይነት ከሴክተር ሴክተር ያሉ ግንኙነቶች በስራ እድል ፈጠራው ዘርፍ ያላቸው ግንኙነት በህግና በመመሪያ እንዲመለስ ማድረግ ላይ አጽንኦት ተሰጥቶ መሰራት ያለበት ይመስለናል። እኛ በታች ወርደን እንደምናረጋግጠው